ጌታዬ፣ ሁሉም ነገር በሰላም ተጠናቋል። የሰዎቹን ኮሚሽን መጣ። ምን? ኦኬ ኦኬ፣ መጣ። ምን ስታረግ እዚህ ውስጥ ገባ? መንገድ ሁሉ እኮ ተበላሽቷል ጌታዬ። ምን አይነት ሀገር ነው? የት ሂጅ ልተንፍስ? የት ሂጅ ልጩ? በአግባቡ እኮ ግብርን ብትከፍል እኮ መሰረተ ልማቶቻችን በተሟሉ ነበር። አሁንም ያሉት እኮ መንገድና ሆስፒታሎች በታማኝ ግብር ከፋዎች የተሰሩ ናቸው። ለካ ያልዘራሁትን ለማጨር ነው የምታገለው ጌታዬ። ከዛሬ ጀምሮ ሁሉም ነገር በህጋዊ መንገድ እንዲሰራ እፈልጋለሁ። የገቡትም ቢሆኑ እንዲቀረጥባቸው፣ ግብር እንዲከፈልባቸው እፈልጋለሁ። 80 ሚሊዮን ብር እኮ ነው። በቃኝ። ሁላችንም የለውጥ አምባሳደሮች ነንና አዲስ የመታመን ዘመን እንፍጠር። የገቢዎች ሚኒስቴር።